የሞባይላቹ ባትሪ ቶሎ ቶሎ እያለቀ ተቸግራችኋል? እንግዲያውስ እነዚህን ቀላል መፍትሔዎች በቅደም ተከተል አድርጉ። የስልካችሁን ስክሪን ወደ ታች በማንሸራተት ሴቲንግ ላይ ትገባላችሁ። ስክሮል አፕ በማድረግ ስክሪናችሁን ወደ ላይ በማንሸራተት አፕሊኬሽንስ የሚል ኦፕሽን ላይ ግቡ። እነኚህ ሁሉ እኔ የምጠቀማቸው አፕሊኬሽኖች ናቸው። እናንተም የምትጠቀሟቸው የስልካችሁ አፕሊኬሽኖች እዚህ ላይ እንደዚህ ይደረደሩላችኋል። በመቀጠልም ከመጀመሪያው አፕሊኬሽን ትጀምሩና ሞባይል ዳታ የሚለውን ኦፕሽን አለው። ባክግራውንድ ዳታ ዩሴጅ አሁን ከጀርባ ባትሪ አይበላም ማለት ነው። ይሄ አፕሊኬሽን ወደ ኋላ ሁለት ጊዜ ተመለሱና ቀጣዩን አፕሊኬሽን እንደዚሁ ክሊክ በማድረግ ሞባይል ዳታ የሚለውን ኦፕሽን በመንካት አለው ባክግራውንድ ዳታ ዩሴጅ የሚለውን ኦፍ ታደርጋላችሁ። በዚህ መልኩ የስልካችሁን ሁሉንም አፕሊኬሽኖች ባክግራውንድ እንዳይቆጥሩባችሁ ኦፍ ማድረግ ይኖርባችኋል። በመቀጠል ወደ ሁለተኛው ሶሉሽን ወስዳችሁ አሁንም የስልካችሁ ሴቲንግ ላይ እንደገባችሁ ስክሮል አፕ በማድረግ ስክሪናችሁን በማንሸራተት ባትሪ ኤንድ ዲቫይስ ኬር የሚል ኦፕሽን ታገኛላችሁ። ክሊክ አድርጉት እሱን። ከዚያም ከፍ አድርጉት አንድ ጊዜ ኦፕቲማይዝ ናው የሚል ኦፕሽን ታገኛላችሁ። እንደምትመለከቱት ክሎዝ ባክግራውንድ አፕሊኬሽን ኤንድ ረን ቼክስ የሚለው 100 በ89 ነው። ይህንን ኦፕቲማይዝ ናው የሚለውን ኦፕሽን ክሊክ አድርጉት። አሁን ተመልከቱት 100% ኦፕቲማይዝድ ሆኗል ማለት ነው። ባትሪያችን ዳን የሚለውን ክሊክ እናደርጋለን። ኦል ጉድ 100% እንደምትመለከቱት አሁን ባትሪያችን ኦፕቲማይዝድ ሆኗል። ምንም ነገር አይቆጥርበት። ቪዲዮ ከተመቻችሁ ላይክ ግጩት። ሌሎችን ያስተምራል ብላችሁ የምታስቡ ከሆነ ሼር አድርጉት። ለዚህ ምርጥና አስተማሪ ቻናል አዲስ የሆናችሁም በቀላሉ ቻናሉን ሰብስክራይብ በማድረግ እንዲሁም ከጎን በኩል ያለችው የደወል ምልክቷን አንድ ጊዜ ክሊክ በማድረግ እኔ በየወቅቱ ቪዲዮዎችን ስለቅ ኖቲፊኬሽን እንዲደርሳችሁ ማድረግ ትችላላችሁ። ቤተሰብ ሁኑ።